እንደምናመሻችሁ ከኢትዮጵያ ቴሌቪዥን የብዛነትና የዳሴ ድምጽ የምሽት 12 ሰዓቱን ዜና ይዘን ቀርበናል። ከዜናቹ ጋር ጌታቸው ይግዘው ነኝ። አብራችሁን ሆኖ የራያ ዩኒቨርሲቲ በፕሬዝዳንት ዶክተር ሙላቱ ተሾመ ተመረቀ። ዩኒቨርሲቲው 1408 ተማሪዎችን በመጀመሪያ ዲግሪ በመቀበል ባለፈው ህዳር ስራ የጀመረ ሲሆን በዛሬው ዕለት በፕሬዝዳንቱ ተመርቋል። ፕሬዝዳንት ዶክተር ሙላቱ ተሾመ በመረቀው ስነ ስርዓት ላይ ባስተላለፉት መልእክት መንግስት የትምህርት ተደራሽነትን ከማስፋት ጎን ለጎን ለትምህርት ጥራት ትኩረት ሰጥቶ እንደሚሰራ ተናግረዋል። ከፍተኛ ትምህርት ስልጠና ስርዓትን ከልማት ተግባር ጋር የተቆራኘ እንዲሆንና ከቴክኖሎጂ እድገት ጋር አብሮ እንዲራመድ ለማድረግ የተጀመረውን የዩኒቨርሲቲ ኢንዱስትሪ ቁርኝት አጠናክሮ በስፋትና ውጤታማ በሆነ መንገድ መተግበር ይገባል። በቀጣዮቹ ዓመታት መንግስት የትምህርት ጥራትን ለማረጋገጥ በሚያስችሉ የመምህራን የሙያና የክህሎት ብቃት ላይ ብቻ ሳይሆን የምርምርና የጥናት ፋሲሊቲዎችን ለማሟላት በትኩረት መንቀሳቀስ ይኖርበታል። የትምህርት ጥራትና አግባብነትን ለማስጠበቅም የ70/30 የሳይንስና ቴክኖሎጂ እና የማህበራዊ ሳይንስ ምጣኔ አተገባበር የሚቀጥል ይሆናል። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ዩኒቨርሲቲው በአካባቢው ያለውን የተፈጥሮ ጸጋ ይበልጥ ጥቅም ላይ ለማዋል ለሚያደርገው ጥናትና ምርምር የክልሉ መንግስት ድጋፍ እንደሚያደርግ አረጋግጠዋል። በአካባቢው ማህበረሰብ የሚነሱ ኢኮኖሚያዊ፣ ማህበራዊ እንዲሁም ፖለቲካዊ አንድምታ ያላቸው ዘርፈ ብዙ ችግሮች ለምሳሌ ለመጥቀስ በትምህርት ቤቶች የሚታየው የትምህርት ጥራት መጓደል፣ ተፈጥሮ ጥበቃ ስራዎች ውጤታማ አለመሆን፣ የእንስሳት እርባታና ጤና ችግሮች፣ የቱሪዝም ጸጋ ወደ ኢኮኖሚያዊ ጠቀሜታ ያለመቀየር ችግር፣ በኦፍላ ወረዳ የሚገኘው ሀሸንጌ ሀይቅ ላይ የተጋረጠው የውሃ ይዘቱና የህልውናው የመጥፋት አደጋ፣ በራያ አዘቦ አካባቢ የሚገኘው በለስ ላይ የተከሰተው አደገኛ ተባይ፣ እንዲሁም በሌሎች ማህበረሰቡ በሚያነሳቸው ችግሮች ላይ ተመርኩዞ ችግር ፈቺ ምርምሮች፣ ጥናቶችና የማማከር ስልጠናዎች በወቅቱና ሳይንሳዊ እንዲሁም ውጤታማ በሆነ መልኩ እንዲሰራ የተሰጠው ኃላፊነት ትልቅ መሆኑ ተገንዝቦ በቆራጥነት እንዲሰራ አድራ እያልኩኝ በማንኛውም ሁኔታ የክልሉ መንግስት ከጎናችሁ በመሆን አስፈላጊውን ድጋፍ እንደሚያደርግላችሁ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።